السلام عليكم ورحمة الله وبركاته ودة تكبرات شو يا شانا لي بيت سبوت شندي تناتشو هلو سلام هلو ملكم الحمد لله زاري جلات شو متاهوت داسينو داسينا كومبولشا هوني ما قرب الله شو يدسي وتناتشو عندما تاتشو هي بيت داسي متو سبع عند كارينو صفاتو ما دتنو بقلي شو بين الديزاين التسرة متو سبع عند كاريسي هون واقع أمسنا طبعا مستي بالال قندر الدرالو يك أنا سالبزي هاي الشتم ቀጥሎ ደግሞ 200 ካሬ ነው የምታዩት በሰርቪስ አይነት ዲዛይን የተሰራ 200 ካሬ ነው ዋጋ 5 ሚሊዮን ይባላል ግን ድርድር አለው ቤቱ ሳይሆን አብዛኛው ካሬውም ስፋቱና አካባቢው ይወስነዋል ማለት ነው በዚህ ልክ ምናልባት ውድ ሆነ ብላችሁ ካላችሁ ለማለት ያክል ነው ቀጣይ ደግሞ የምታዩት ይሄ ደግሞ 500 ካሬ ነው በጣም ሰፊ ነው ሰፊ የሚባል ግቢ ነው እንደምታዩት ከተማ ውስጥ ነው 500 ካሬ ሲሆን ዋጋ 7 ሚሊዮን የሚባለው የዲሲዎቹ እነዚህን ይመስሉ ነበር ቀጣይ ደግሞ የኮምቦልቻዎችን እናያለን እንደምታዩት ደግሞ ይሄ ተንቀሳቃሽ የቪዲዮ ምስል ያለበት ነው ስፋቱ 150 ካሬ ነው የዚህ አካባቢው ስፋት 150 ካሬ ነው አካባቢውን በደንብ ይቃኛል ዋጋ 2.4 ይባላል ቀጣይ ደግሞ የምታዩት ይሄም የሚሸጥ ሁለት ክላስ ቤት ነው ሁለት ክላስ ያላት ቤት ነች 175 ካሬ ነው ካሬዋ ማለት ነው 175 ነው ዋጋ 3.5 ይባላል ይሄም ማለት ነው የምታዩት በፎቶ ያለው የምታዩ ፊት ለፊት ቀጣይ ደግሞ ይሄም የቪዲዮ ምስል ነው ኮለን ይወጣለት 150 ካሬ ነው ዋጋ 2.5 ይባላል 150 ካሬ ወኮለን ይወጣለት ዋጋ 2.5 ይባላል የቪዲዮ ተንቀሳቃሽ ምስል ማለት ነው እንግዲህ ደሞ ቀጣይ ይሄ የኤዲሾፕ አይነት ዲዛይን ያለው ቤት ይሄም የሚሸጥ ቤት ነው ዋጋው በርግጠኛ አይደለሁም ሲቀጥል ደግሞ ይሄ የሚሸጥ ቤት ነው ይሄ 150 ካሬ ነው ዋጋ 3.3 መጨረሻ ነው ማለት ነው ምንም ድርድር አይኖረውም 3 ሚሊዮን 300 ሺህ የሚባል ነው የመጨረሻው ደግሞ ይሄም የሚሸጥ ሲሆን 150 ካሬ ነው ስፋቱ ዋጋ ይሄም እርግጠኛ አይደለሁም ዋጋው ለማለት ያክል ነው ቀጣይ የምታዩት ደግሞ እነዚህ እንግዲህ ያው መሬት ናቸው ከአንድ ሚሊዮን ጀምሮ ኮምቦልቻ ዛው ናቸው ቦታዎቹ የመሬት ቦታዎች ናቸው አሁን አዲስ የተመሩ መሬት ናቸው እነዚህ ቦታዎች ምናልባት ተንቀሳቃሽ ምስሉ ብዙውን ጊዜ ወደ ታች ነው እንጂ አካባቢውን የሚቃኝ አይነት ምስል የለውም ከአቀራረስ ችግር ነው ቪዲዮዎቹ ግን ያሁን ናቸው መሬት ነው አዲስ ነው 150 ካሬ ናቸው ስፋታቸው የተሸነሸ ነው 150 ካሬ ናቸው ማለት ነው በዛ አካባቢ የሚሸጡት ካሬያቸው 150 ካሬ ሲሆን ዋጋቸው ደግሞ ከአንድ ሚሊዮን ጀምሮ ወደ ላይ አለ ማለት ነው ለከተማው ቅርብ የሆነ ማለት ነው ምናልባት እነዚህ ቦታዎች ከከተማው ቅርብ ሆነው ነገር ግን ዋጋቸው 150 ሆኖ አንዱ 1 ሚሊዮን ቢሆን አንዱ ደግሞ 150 ሆኖ 1.5 ሊሆን ይችላል እንደ ቦታው ማለት ነው እንደ ቦታው አዋሳኝነት እንደ ቦታው ጥራት እንደ ቦታው አካባቢነት ይወሰናል ማለት ነው የዛሬዎቹ እነዚህ ነበሩ እንግዲህ በቀጣይ ደግሞ በሌላ ቪዲዮ በሌላ አካባቢ እስከምንገናኝ ድረስ ቪዲዮውን በማየት አይታችሁ ስጨርሱ ላይክ በማድረግ ሰብስክራይብ ሳታደርጉኝ የምትከታተሉ ካላችሁ ሰብስክራይብ በማድረግ ላይክ በማድረግ አጋርነታችሁን አሳዩኝ አብራችሁኝ ላላችሁ ደግሞ እጅግ አርጌ አመሰግናለሁ ያላህ ሰላም በእናንተ ላይ ይስፈን ሰላም አለይኩም ወራህመቱላሂ ወበረካቱሁ